እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ። እንግዲህ እንኳን ደህና መጣችሁ በሉት። ናቲ ከወደፊት ጓደኛው ጋራ የትዳር ጓዱ ጋራ የወደፊት የህይወት ጓዱ ጋራ መጥተዋል። እኔም ተቀብዬ መርቅ ያለው ያጽና ያጽ ውለዱ ክበዱ ብያለሁኝ። ተፋቀሩ፣ ፍቅር ይስጣችሁ፣ ሰላም ይስጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ጓደኞቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዳያችሁት መግቢያ ላይ ጂጂክያ ከልጇ ጋራ ወይንም ደግሞ ከልጇ ፍቅረኛ ጋራ በጣም በተደሰተ ሁኔታና በሚያስገርም ሁኔታ የልጇን ፍቅረኛ ተቀብላ ለገና በዓል ማለት ነው። እንደምታውቁት ሶሻል ሚዲያውን ማነጋገሪያ ሆናለች ማለት ነው። እኔም ደግሞ አሳቤን ልሰጥ ወይንም ደግሞ የሆነ የተሰማኝን ነገር ልናገር መጥቻለሁ ማለት ነው። እናንተም ደግሞ ይህንን ቪዲዮ ከወደዳችሁት እስከ መጨረሻው ድረስ ተከታትላችሁኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። እንዲሁም ደግሞ ወደ አሳቤ ስገባ ጂጂክያ እንደ ፖለቲከኛ፣ እንደ ተናጋሪ፣ እንደ ክፉ አስተሳሰብ ወይንም ደግሞ እንደ መጥፎ እይታ ሳይሆን አሁን ላይ ላያት ወይንም ደግሞ ልናገር የወደድኩት እንደ እናት በልጇ ትጨክናለች ወይ? እናት በልጇ ምን ያህል ደረጃ ነው ልጇን ጨክናበት ለዘላለም ተለይታ ወይንም አኮርፋው የሚለውን ነገር ለመናገር ነው የመጣሁት ማለት ነው። አሁን ላይ ጂጂክያ ከለቅሶ ወጥታ ከፖለቲካ ወጥታ ከብዙ ትችቶች እና ከብዙ ነገሮች ወጥታ ልጇን ቤቷ መታ ልጇ ጋር ፍቅር ወይንም ደግሞ ከልጇ ጓደኛ ጋር እንደዚህ ፍቅር ስናይ ደግሞ ምን ያህል የሚያስደሳ ነገር ነው። የሰው ልጅ ምንም ቢሆን ሰው ሲደሳ ያስደሳን ብዬ ነው የማስበው። እናትነት ምን ያህል ያስደሳል? እናት በልጇ ትጨክናለች ወይ? ሙስታሂል። እናት የፈለገ ነገር ብትሆን እናት በልጇ አትጨክንም። እናት ያልሆናችሁም እንሻአላህ እናት ትሆናላችሁ። እናት የሆነውም ደግሞ በልጆቻችን ትጨክናላችሁ ብትሉኝ በልጆች የፈለገ ነገር ቢመጣ አልጨክንም። ምናልባች ጂጂ በሳብሪን ሁኔታ ላይ ባልጠበቀችው ሁኔታ እሷ ባላሰበችው ነገር አኩርፋ ብዙ ነገር ተናግራ ብዙ ትችቶችን አድርጋ ትኖር ይሆናል። እስካሁንም እንደዛው ናቸው ብዬ ነው የማስበው። በውስጣቸው ሰላም የለም። ያንን የምትሆነው ሳምሪን ጠልት አይደለም። ጂጂ እንደ እናት ነው የምናገረው፣ ሀቂቃ ልጇን ጠልት አይደለም። እነዚህ ልጆቿ ሁለት ልጆች ናቸው። ሁለት ልጅ ማለት ሁለት አይን ናቸው። ልጇን ጠልታ ሳይሆን የልጇ ጓደኛ ወይንም ደግሞ ፍቅረኛ ተብዬውን ጠልታ ነው። ይህንን ልጅ ደግሞ የጠላችበት ምክንያት የራሷ የሆነ ምክንያት ይኖራታል። አንድ ሰው ፍቅር አንዳንዴ መሀባ የሚባል ነገር አለ። ስታውት የምትወዱት ነገር አለ፣ ስታውት ደግሞ የምትጠሉት ነገር አለ። እሷም ደግሞ ይህንን ልጅ ስታየው ውስጧት አልተቀበለውም። ግድ ውደዱ አይባልም እንጂ ጂጂ ልጇን ጠልታ ነው ብዬ በፍጹም እኔ አላስበውም ማለት ነው። ለምን እናት በልጇ አትጨክንም የሚለውን ቃል በውስጤ ስለሚያድር ማለት ነው። አሁን ላይ እንደዚህ ከልጇ ከወንዱ ልጇ ጋር እንደዚህ ሰላም ሲወርድ ፍቅር ሲወልድ ከምንም በላይ ደግሞ ሳቋ ሲመጣ ሳቋ ሲመለስላት ደስታዋ ሲመለስላት በአጠቃላይ ማለት ነው ይሄ ነገር ከምንም በላይ ያስደሳን ማለት ነው። የሰውን ደስታ የምንወድ ሁላ እንደዚህ ተጣልተን ከእህቶቻቸው ጋር የተጣሉ ይኖራሉ። እናት አባት አኩርፎ የሚኖሩ ይኖራሉ። እህት አኩርፎ የሚኖሩ ይኖራሉ። ወለኪን ግን በጊዜ ብዛት ደግሞ እንደዚህ ስትገናኙ በጊዜ ብዛት ደግሞ ያጠብ ፍቅር ሆኖ ሲመለስ ከምንም በላይ ያስደሳን ብዬ ነው እኔ የማስበው ማለት ነው። እንሻላህ በቅርብ ቀን ደግሞ ሳብሪም ደግሞ ከእናቷ ጋር ታርቃ ልጇን ይዛ እናቷ ጋር ደስታና ፍቅርን የሚያዩበት ቀን ቅርብ ያደርግላቸው ነው የምለው ማለት ነው። ይሄኛው ልጅ ለራሱ ወንዱ ልጅ እጮኛውን ይዞ ወይንም ደግሞ የወደፊት እጮኛው ወይንም ደግሞ የወደፊት ሚስት ትሆናለች ብዬ አስባለሁኝ። ትንሽ ቀልቃላ ነገር ናት። ምናልባት ጂጂ ጋር የመቻቻል ሁኔታ አይታወቅም። ጂጂ በአጋጣሚ የሆነ ነገር ከተሰማት ታፈርሳለች፣ በአጋጣሚ ደግሞ ደስ ካላት በግልጽ ትናገራለች። ያው እንግዲህ አስወድደን ነው
አሁን ላይ ወዳታለች እንደምታውት ቁጭ ብድግ ብላ ነው ያስተናገደቻት ማለት ነው። በፍቅር የሚኖሩ ምናምን እያለች መርቅ ያለው ምናምን እያለች እንደሰማችሁት ማለት ነው። በጣም ደስታ ነበር የተሞላባት ማለት ነው። ሀታ ፊቷ ለራሱ ስታውት ምን ያህል ደስታ ይታይበታል ብዬ ነው የማየው ፊቷን ማለት ነው ከጂጂ ላይ እና ሳምሪን ደግሞ ልጇን ይዛ መታ ከእናቷ ጋር ፍቅር ወይንም ደግሞ ደስታን የሚያውበት ቀን ደግሞ አላህ የወፈቃቸው ነው የምለው ማለት ነው። አሁንም ቢሆን ነገም ቢሆን እናት በልጇ አትጨክንም። ያው የሆነ ነገር አለመግባባት ፍጹም ይፈጠርና በመሀል ላይ ለመለያየት ይመጣል እንጂ ትንሽ ደግሞ አሳብዬ ብጨምርበት የሚያስደሳኝ ነገር ጂጂ በልጇ ልጅ መጨከኗ እንደ እናትነት ትልቅ ጥፋት ነው ብዬ ነው የማስበው። ለመሰላችሁ የፈለገ ነገር ልጄን በጣላት የፈለገ ነገር ልጄ ብታስቀይመኝ ይችን ህፃን ልጅ መጥላት የለብኝም፣ ይችን ህፃን ልጅ ሳላያት መቅረት የለብኝም ብዬ ነው የማስበው። ይችን ህፃን ልጅ ምንም ነገር የለባትም። ህፃኒቱ ልጅ ከምንም በላይ ሶብዬ ናት፣ መላይካ ናት ይባላል በኛ እና ከምንም በላይ አይታት ደስታና ፍቅርን ብትሰጣት ጥሩ ነበር ብዬ ነው የማስበው። ያንንም ደግሞ ያው ዛሬ እንደምታወት ፏብትን ብለዋን ማለት ነው። ወደፊትም ደግሞ ከልጇ ጋር ከልጇ ልጅ ጋር ደግሞ ፏብትን ይላሉ ብዬ የምንጊዜም ተስፋዬ ነው ማለት ነው። እንደዚህ ጠብ በሚኖር ሰዓት ሁላችንም በሚዲያ እናነጋግረዋለን። ፍቅርም ሲመጣ ደግሞ እንደዚህ ራስ በራሳቸው ደግሞ ሰላምን ሲያወርዱ ደግሞ እኛም ደግሞ አውጥተን ብናነጋግርበት ከምንም በላይ ጥሩ ነው ብዬ ነው የማስበው ማለት ነው። 2021 የፍቅር ዘመን ነው መሰለኝ። ጂጂ ኪያ እንኳን ከልጆቿ ጋር ትታረቅ፣ ሌላውም ደግሞ እንደዚህ ተጣልቶ ተቀያይሞ የሚኖር ሰው ካለ ደግሞ እንደዚህ በፍቅርና በደስታ እንዲኖር የምንጊዜ ምኞቴ ነው ማለት ነው። ሳብሬም ደግሞ ሁሉንም ነገር ትታ እናት ናትና ብትበድልም ብትናገርም ብትጮህም ደግሞ እናት እናት እስከሆነ ድረስ ወደ እናቷ ቤት ተመልሳ እናቷን ይቅርታ ጠይቃ ከእናቷ ጋር ፍቅር እና ደስታ ፈጥረው ቢኖሩ ከምንጊዜም በላይ ደስታዬ ነው ማለት ነው። ይህንን ቪዲዮ ከወደዳችሁት አሁንም ቢሆን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ውድ ተመልካቾች እኔ ሀቂቃ በጣም ነው ደስ ያለኝ። የእነሱ ደስታ በጣም ነው ያስደሳኝ ማለት ነው። ለምን መሰላችሁ? ሰው ሰው ነው። ሰው ልዩነት የለውም። ገብቷችኋል? እዚህ ጋር የእነሱ ደስታ የማንም ሰው ደስታ ነው ብዬ ነው የማስበው ማለት ነው። እኔ ጂጂን እንደ ፖለቲከኛ ወይንም ደግሞ እንደሌላ ሳይሆን እንደ እናት እናት የሚለው ቃል ትልቅ ነው እና ብዬ ስለማስብ ነው ማለት ነው። ቪዲዮ አስረዘምኩባችሁ። እንግዲህ እኛንም እናንተንም ሰላም አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።